Alléluia. Ouais, non, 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 Kata Yesu suma was make. Yaga gidamo, yaga kamo. Zakasha gatono, tata Yesu sinjengbaike smake.
የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። ስለ ወንጌል ማይከፈል ለወንጌል ተብሎ ማይሆን ነገር የለም። ወገኖችና ልዩ ልዩ ቋንቋ የምትናገሩ በእግዚአብሔር የተፈጠራችሁና የእግዚአብሔር ፍጥረቶች ጌታ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። አሜን። ወደዚህ ምድር ስመጣ ይሄ አምስተኛ ጊዜ ነው። በእነዚህ በአምስተኛ ጊዜ ከባድና አስጨናቂ መንገዶችን እናልፍ ነበር። ይሄ የሚታዩት አሁን እንዲህ የሚታዩት በመጀመሪያ አሁን የምናያት አጥቢያ ዮርዳኖስ የምትባለውን አጥቢያ ከተላ ላድርግ ከትሜ ጋር ሲሄድ እዚህ ጋር ትልቅ ወንዝ ነበር። 150 ሜትር ስፋቱ 50 ሜትር ትልቅ ውቅያኖስ ነው። ይህ ዙሪያ የምታዩት ማለት ውሃ ሞልቶ ነበር እና ሰውን ይውጣል፣ ከብቶችን ይውጣል። እዚህ ያለ ወደዛ፣ ወደዚህ ያለ ወደዚህ መምጣት አይችልም። ስለዚህ ጌታ ኢየሱስ ክርስቶስ ይሄን ውሃ ከዚህ ስፍራ እንዲያነሳ ጸልየን አልፈን ቤተ ክርስቲያን ተከላ አድርገን ስንመለስ ውሃ በቦታው አልነበረ። ክብር ለጌታ ይሁን። እንደዚህ አልነበረም። ይሄ በእናንተ እይታ ከባድ ይመስላል፣ ግን እንደዚህ አልነበረም፣ ውቅያኖስ ነበር። ጌታ እናመሰግናለን። ይሁንና ግን ጌታ ኢየሱስ ክርስቶስ ዛሬም ጸጋ ጨምረው አሁን የምንሄድባቸውና ወንጌል ልናደርስ የምንሄዳቸው ሰዎች ምናልባት በኋላ በዚህ ክልፍ ታገኛላችሁ። መኪና አልገባም፣ መኪናም ሊገባ አይችልም። ጋማ ከፍትም የማይሄድበት መንገድ ነው። ስለዚህ እዚህ ጋር ጋማ ከፍት ማምጣት ስለማይችል በእግር እንሄዳለን። ጌታ እየተባረከ ይሁን። ስለዚህ ብዙ የሞት ፍራት በልባችን አልፎ ነበር። ሌሊትን ተጉዘን እናቃለን፣ ቀንም ተጉዘን እናቃለን። ዛሬም የማይደክም የማይሰለች ጌታ ሊኮነ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ያልተነኩ እንዲነኩ፣ ያልተደረሱ እንዲደረሱ፣ እነሱም የአብርሃም ልጆች ናቸውና ወደ እግዚአብሔር መንግስት እንዲመጡ፣ ወደ አባታቸው ወደ አብርሃም እቅፍ እንዲመጡ ወንጌል ልናደርስላቸው ይገባል። ወንጌል በከተማ ብቻ አይደለም፣ ልክ ነው፣ በከተማ ውስጥም ጌታ ኢየሱስ በገጠርም በጫካም በከተማም ወንጌል ሰብኳል። ክብር ለጌታ ይሁን። አየሩ ቢከለክለን ተፈጥሮ ቢከለክለን ወንጌላችን ግን ይቀጥላል። ጌታ ኢየሱስ የተባረከ ይሁን። እንቀጥላለን ጉዟችን።